Hai, and this is Matthew. Salam Matthew. Salam Matthew. Now, and this is me. Sorry to speak to you, but I know. ማይነቲ ትውልድ ያደጉት ያሶሳ ከተማ ላይ ነው። ይሄ አካባቢ የሚገለጽበት ነው። የተወለድኩበት አካባቢ የሚገለጽበት ሲሆን ሙያዬ በስዕል ጥበብ እና በቅርጻቅርጽ ጥበብ ዙሪያ ሰራ ያለውን ለማንኛውም ይሄ ማንነቴን የሚገልጽ ሲሆን ይህን ቻናል ዩቲዩብ የከፈትኩበት ምክንያት ምናልባት እናንተ በምትከታተሉ ጊዜ እኔ የማስተምራት ወይም የማሳያቸው አንዳንድ ነገሮች መማሪያ ይሆናል በሚል ሀሳብ ነው። ለማንኛውም እኔ ብዙ ጊዜ ንግግር አልችልም። ስዕል ቋንቋዬ ነው። እኔ መናገር የምችለው በስዕል ነው፣ ማውራት የምችለውን በስዕል ነው። እንዲህ በመናገር ብዙ ነገሮችን መግለጽ ይቸግረኛል። እኔ አውርቶ አደር ሳይሆን ሳሊና ቀራጺ ነኝ እና ይህን ይመስላል። ስለዚህ ሰብስክራይብ የደውል ምልክቷን እንደመጫን ላይክ በማድረግ ሼር በማድረግ እንደምትተባበሩን ተማመናለሁ። አመሰግናለሁ። እንዳትረሱ በቅርብ ቀን በብዙ ነገሮች ተዘጋጅቼ እመጣለሁ። በተለይ ቻናል የሚያስፈልግበት ምክንያት ስዕል ትምህርት ለሚፈልጉ ህጻናት እንዲማሩበት እንዲከታተሉበት እና አንዳንድ ነገሮች ደግሞ አብረን እየሰራን ለምሳሌ ሞልዶች፣ የቅርጻቅርጾች፣ እነዚህ የቤት ውስጥ ጌጣጌጦች፣ የቤት ግድግዳ ጂፕሰም፣ ቤቶችን ማሳመር፣ በግድግዳ ያሉ ጌጦች፣ እነዚህ ግድግዳ ስዕሎች፣ የሸራ የፍሬም ሸራ እንዴት ይሰራል እና በተለያዩ ወዘተ በሆኑ በተለያዩ ነገሮች ችን ይዘን ማነው ይዤ እንደምቀርብ እርግጠኛ ነው። አመሰግናለሁ። እንዳትረሱ አብራችሁ